ሙሉ ቃሉ እንግዲህ ቤዛ ኩሉ ዓለም ዮም ተወልደ ነው የሚለው ከመጀመሪያም ጀምሮ በጎልሰ ከባዝርክ ተጠብለለ ውስጥ ማይጸነ ድንግል አደረ ዮም ተወልደ እግዚኦ መድን ቤዛ ኩሉ ዓለም ነው የሚለው ቃሉ ሙሉ ንባቡ በጨርቅ ተጠቀለለ በግርግብም ተጣለ ዮም ተወልደ ቤዛ ኩሉ እግዚኦ መድን ለሁሉም ጌታ የሚሆን መድኃኒት የሚሆን እሱ ያለም ሁሉ መድኃኒት የሚሆን ቤዛ ኩሉ ዓለም ዮም ተወልደ ያለም ሁሉ መድኃኒት የሚሆን እሱ ዛሬ ተወለደ ቤዛ ኩሉ ዓለም ብቻዋን ያለም ሁሉ መድኃኒት የሚሆን ዛሬ ተወለደ የሚል ነው ዛምላሊበላም ላይ የሚከበረው በያቢያ ክርስቲያናቱ በርግጥ አቀራረቡ ላይ እንጂ በያቢያ ክርስቲያናቱ ይሄ ሲባል ነው የሚያድረው ለሊቱን ሙሉ እንዲህ አይነት መሰል ንባቦች የጌታን ትህትና የሰውን ደግሞ ልዕልና ሊያዘክሩ ሊያሳዩ የሚችሉ ነገሮች በእለቱም አምላክ ለሰው ልጆች ያደረጋቸው ነገሮች ሊያሳዩ የሚችሉ ነገሮች ሲባሉ ያድራሉ ከነዚያም አንዱ ቤዛ ኩሉ ዓለም ይለው ነው ያ ዓለሙ ቤዛ ይፈልግ ነበር ምክንያቱም መዳ ነበርብን በአባታችን በአዳም በእናታችን በሔዋን በኩል ይመጣ ያልከፈል ነው ዳ ነበርብን ቤዛ ማለት ደግሞ ዳን የሚከፍል እና ሌላው ባለዳዎች ሊዋጅም ይችላል ማለት ነው ቤዛ መሆን ማለትና ክርስቶስ ነው ለዚህ ቤዛ ይሆንን ለዚህ ነው ቤዛ ኩሉ ዓለም ዮም ተወልደ ምንለው ቤዛ ኩሉ አቀራረቡ በራሱ ታሪክን ምስክርነት ለታሪክ ምስክርነት ተደርጎ የተሰራ እንዴት ከተባለ ቤዛ ኩሉ አይተዋል የሚቀርበው ግማሾቹ ከላይ ግማሾቹ ደግሞ ከታች ነው የሚያቀርቡት ታችኞቹ እረኞችን ሰባ ሰገልን ነው የሚያመለክቱ ላይኞቹ ደግሞ መላእክትን ነው የሚያመለክቱት ሁሉም ግን አንድ መዝሙር ነው የሚዘምሩት ሁሉም አንድ አይነት እንቅስቃሴ ያለው ታችም ያለው ተመሳሳይ ተመሳሳይ መዝሙር ነው የሚዘምሩት ይሄ ምን ማለት ነው ከተባለ ቀኑ እንዴ ተናግረን ምን ጨርሰው በረከት ያገኘንበት ቀን አይደለም ከመላእክት ጋር አብረን ይዘምርንበት ቀን ነው ነብዩ ዳዊት በመዝሙር 77 ላይ ወሃብስተ መላእክት ይበሉ ጓለም ይሁሉ ነበር መላእክት የሰው ልጆችን እንጀራ በሉ ብሎት ነው ተናግረው ነበር ይሄ ቀን ታይቶት ነው እንጂ ዚያን ቀን ምንም የመላእክት እንጀራ ሰው የበላበት ጊዜ የለውም እና የመላእክትን እንጀራ ሰዎች በሉ ማለት ነው ምስጋና ነው የመላእክት ምግባቸው ሌላ የለም ሌላ ምን ምግብ አላቸው እና ይበሉታል ሰዎች እና ከመላእክት ጋር አንድ ማይድ ዙሪያ ላይ ነው ተሰብስበን ማመስገን ይቻል ነው በእለቱ ማለት ለዚህ ነው የላሊበላ አሰራሩ ይሄ እንትኑ በራሱ ቤዛ ኩሉ ወረቡ በራሱ አሰራሩ ሲሰራ ሰማያውያን ከመሬታውያን መሬታውያን ደግሞ ከሰማያውያን አንድ ሆኖ ይዘመሩ መሆናቸውን ለማብራራት ሉቃስ ምዕራፍ 2 ላይ ያለውን ታሪክ ይሄ መዝሙር በትይንት ይገልጻል በማሳየት ይገልጻል ማለት ነው። ምንድነው የሚለው እዛ ላይ ያለው ቃል ኖ ኖር እስከ ቤተልሔም ወናይ ምርዘንተ ነገረ ዛራየን እግዚአብሔር ይላሉ እረኞቹ። እግዚአብሔር የገለጠልን ይሄን ምስጢር ኑኔ ተባብለው ነው ሄዱት ነው የሚለው። ያንን ደግሞ የነገራቸው መልአኩ ነው። እዛው መጽሐፍ ላይ ምንድነው የሚለው ወግብተ መጽኡም ስለሆነው መልአክ ብዙሃን አራ ሰማይ ነው ብዙ የሰማይ ሰራዊት ከዚህ መልአክ ጋራ ነጉደው መጡ ነው የሚለው። ድንገት ተሽኮድጉደው መጡባቸው ይላል። እነዚህ ረኞች መልአካይቶ ያውቁም ለዚያው ያውም በጨለማ ደግሞ የፍርሃን ጎርፍ ሲጎርፍ ማየታቸው በጣም ገርሟቸዋል ደንግጠዋል። መልአኩ ቀርቦ ይትፍሩ ያለ ያረጋጋቸው አትፍሩ ዛሬ በዳዊት ከተማ እንዲህ ሆኗል ያለ ምስራቹን ይነግራቸዋል ማለት ነው። አለ ሃይማኖትን ሊገልጥ የሚችል ነው የሚሆነው ሐሳቡ ማለት ነው። ከዛውም ዘንድ ግን በመካከሉ ታሪክም አለበት። አሁን ለምሳሌ በጎል ሰከበ የሚለው ታሪክም ነው በግርግም ተጣለ የሚለው ነው የሚያሳየው። ቤዛ ኩሉ ዓለም ዮም ተወልደ የሚለውም እንዲሁ ታሪክን ነው የሚያሳየው። የነቢያትን ትንቢት እየፈጸመ ነው ይሄ በመዝሙሩ መፈጸሙን እያስረዳ ነው። ዋኔው ወለድኩ ከሚል ነበረ በመዝሙር 2 ላይ ነብዩ ዳዊት እኔ ዛሬ ወለድኩ እግዚአብሔር ልጅን አለኝ እኔም ዛሬ ወለድኩ ሚል ነበርና ዮም ተወልደ ብሎ ሲናገር ዮም የሚለው ዘመን አዲስን በጠቅላላ ነው። ይሄ ክርስቶስ ከተወለደበት ጀምሮ ዓለም እስኪያልፍ ድረስ ያለው ዮም ተብሎ ይጠራል። ዮም ማለት በቀጥታ ትርጉም ዛሬ ማለት ነው። እና ይቺ እንደ አንድ ቀን ነው የምትቆጠረው በእግዚአብሔር ዘንድ
اسكا الهت مصات درس يالچو معناتنو نا بلو كيدان جيسمن ويم تنانت بلن من نذكرو نو معناتنو ايي دغمو زاري نغا منلو منجس سمايات من نوربتن علم ز منجو بزي مدر لاي بمصاف قدوس نغا ميبال كن يلم نا يوم تولد بلو سيناغراون مسكرنتن بيزا كله عالم بلو مسكرنتن ميجنتالي حيمانوت ادله يمسكرن نو يتولدو ترتاسو ادله يتولدو كدنجل نو يتولدو دغمو تراسو ادله تراسو بيون نورو بيزا كله عالم ايلو سيولد جمرو بيزا كله عالم تبلو يتزمرلت ينننم باغراچن بقوارا بكل بزي بمتما معناتنو ማህበረ ስላሴ በሚባለው ገዳም ውስጥ የሚኖር አንድ ባህታዊ ሚዳቋይቱ እየዘለለች ይሄን ታሪክ ስትናገር ሰምቷታል በታሪክ ተመዝግቧል ይሄና እንስሳቱ ሁሉ ያከበሩት ባል ነው ይባል ሲያከብሩት ግን እንዲህ ምስክርነት እየሰጡ ቤዛ ሁሉ ዓለም ይሁን ተወልደ ዓለሙን ሁሉ የሚያወጁ ምክንያቱም ማዳኑ ለሰው ብቻ አይደለም መላእክትንም ተቀማል ማዳኑ እንስሳትንም ተቀማል ሌላውንም ፍጥረት በሙሉ ተቀማል يتدرج لنا معدنا كمل اهو كم ملائكه قاعد سو زمره بقى هي يكونوا تلقوا نكر لذي دغمو مكنياتو كريستوس بيت كريستيانيتو بمحل ارغو نو ميزمروت هي معنات كريستوس بمحل ادرغ بيت كريستيانيتو راس كريستوس نو اكالو نچ بيت كريستيانيتو ادرغ انزمرالن مزموراچن كن عندنا انيانا ملائكه عند مزمور يزمرنبت كن قوانقواچن ما عندنا اهو ارنيوچن بمن قوانقوانو ملائكو متو مياناغاغراچو እነሱ በሚያውቁት ቋንቋ መጥቶ አነጋገራቸው በቃ እናሰሙትም የነሱ ቋንቋ መሆኑን መታወቁ በመስማታቸው እነሱ ወዲያውኑ መልስ ሰጡ ኑን ሄድ እስከ ቤተልሔም ድረስ እንሂድና እግዚአብሔር የገለጠልን ይሄን ነገር እንይ ተባባሉ ይላል እና ተከትለውትም ሄደዋል አብረው እስከ ቤተልሔም ይሄዱበት ምክንያት ቋንቋቸው አንድ ሆኗል ማለት ነው የጌታ ልደት አንድ ቋንቋ ነው የፈጠረልን ለሰው ብቻ አይደለም ለመላእክትም ጭምር አንድ ቋንቋ ነው የፈጠረው ያንዳንዱ ነገር በዜማ ውስጥ ከዜማው ጋር አብሮ መሄድ እንቅስቃሴ ያለው እንቅስቃሴ ምንለው ግን ይሄ ትሪት ለማሳመር አይደለም ትይንቱ እንዲያመርም አይደለም እዚያ ላይ የሚደረገው እንቅስቃሴ የክርስቶስን የመከራ የምድር ላይ ጉዞ በሙሉ ማሳየት አለበት በዛ ሁሉ ወረብ ላይ አሁን سنመለከት አሰላለፋቸው ነው አንዱ ቀደም سنለው የነበረው አሰላለፋቸው ከላይና ከታች መሆኑ ሌላ ቦታ ላይ የለም እንደዚህ አይደረግም በቤተክርስቲያኒቱ እዚያ ላይ የተደረገበት ምክንያት ምንድነው ሰማያውያንና መሬታውያን አንዱ ነው ማመስገናቸው ብቻ አይደለም ሰማያዊ መለኮትም ከመድራዊ ስጋ ጋር አንድ መሆኑንም ለማመልከት ነው ዮም ሰማያዊ በጎል ሰከበ ነው ምንለው በእለቱ የሚዘመረው መዝሙር ዛሬ ሰማያዊው መለኮት በበረተታል በጨርቅም ተተከለለ ያለ ነው ምንትን ምንለውና ሰማያዊው አምላክ ከኛ ጋር አብሮ እንዳንዱ ሆኗል እኛ ደግሞ ከመለኮት እንዳንዱ ሆነናል የኛ ባህሪ ለማለት ነው እኛ ስንል እና ይሄ እርቅ መፈጸሙን አብሮ ሊያሳይ በሚችል ሁኔታ ነው ከላይና ከታች ሆኖ እንዲያቀርቡት የተደረገው ንባቡም ያው ቀድም እንዳልነው ቤዛ ሁሉ ዓለም ይያሉ ነው የሚያቀርቡት ማለት ነው እንግዲህ ክርስቶስን በተለይ ለተ ልደትን ሊያስተውስ የሚችለው ካቀራረቦቹ سنመለከት ከስንኞቹ ወጣን ማለት ነው አቀራረቡን ብቻ سنመለከት እንትኑን ሊያሳይ የሚችል እለቱን ባሉን ልደቱን ሊያሳይ የሚችለው እሱ ነው ላይኞቹ የመለኮት ታችኞቹ ደግሞ የተስፋት ምሳሌዎች ናቸው ማለትም የመለኮትና የስጋ ምሳሌዎች ናቸው ማለት ነው። ሁለቱም አንድ መዝሙር ነው የሚዘምሩት ሁለቱም አንድ ማህሌት ነው የቆሙት ይሄ ደግሞ ምን ማለት ነው መለኮትና ስጋ ከተዋሃዱ በኋላ ምን ላይ ተለባቸው ማለት ነው እሱን መስከረነት አብሮ እንዲሰጥ ነው የተደረገው የተፈለገው ማለት ነው በዜማው ስርዓት ሲቀረጽ ምስጢር እንዲኖረው ተደርጎ ነው አቀራረቡ እንግስካሲው በሙሉ ቀደም እንደነገርኩ ማለት ነው እና ይሄ ዝቅታቸው የመለኮትን ተህትና ነው የሚያሳየው ታችኞቹ ቀድሞ መናገራቸው ደግሞ ራሱን ይቻለ ምክንያት አለው ታችኞቹ አስቀድሞ መናገራቸው አዳም እና ልጆቹ ለ5500 ዘመን ሲጮሁ ነው የኖሩት አደነን ይላሉ ስለዚህ ታችኞቹ ይናገራሉ ይናገራሉ ይጮሃሉ ይጮሃሉ ላይኞቹ ደግሞ ይከበላሉ በተህትና ዝቅ ብለው ይሄ ማለት የነቢያትን ጮህታቸውን
ከአዳም ጀምሮ የተነሳው ትውልድ የሰውን መስዋዕት በሙሉ ተቀብሎ ነው እግዚአብሔር ሰው ለመሆን የመጣው እና ያንን ለማስተዋስ እኛ ጠራ ነው እሱ መጣ ግን ሲመጣ እሱ ራሱ አምላክ ነኝና ብሎ አስገድዶ አይደለም ስጋችንን የተዋደው ጠይቆ ሰው ነው ምን ያህል እንዳከበረው ነው የሚያሳየው በእውነት ሰው ክቡር ፍጥረት ነው ሉላ አምላክ ወደኛ ሲመጣ ፍቅር ነው ሳው በቅዱሳት መጻሕፍትም እንደተገለጠው ሃያል ወልድም ከዙፋኑ ያመጣው ወደዚህ ምድር ስቦ ሰው ያደረገው ፍቅር ነው ከኛ እንዳንዱ ነው የሆነው በእውነት ከመላእክት እንዳንዱ እንኳን መሆን አልፈለገም በአርያም ከሚኖሩ መላእክት እንዳንዱ ቢሆን ይቀል ነበር አይደል ከኛ ይልቅ እነሱ ይሻላሉና በዙፋናቸው አሉ ቢያንስ በቦታቸው እኛ ግን ቦታችንንም ለቀን ተዋርደን ነው መነኖር ለዚህ ማሳያ እንዲሆንም ነው ዛሬ በዚህ ወቅት እሱ ሲመጣ ኢየሩሳሌም የነበረችበትን ፖለቲካዊ መልኳን ስንመለከተው የተናቀች ከተማ ነች ማለትም በሮማውያን ቅኝ ግዛት ስር ነች በፈረሰች ከተማ ለምን ተወለደ በእውነት ክርስቶስ ያውም ደግሞ ከዳዊት መወለዱ ለምን ነው ክርስቶስ ያውም ደግሞ ማንንም ቤት አይደለ እንትን ቤት ይሄ የከብቶች ማደሪያ ላይ ለምን ነው የተወለደው ክርስቶስ ስንል እግዚአብሔር ዓላማውም አመጣጡም ከተገፉት ጎን ለመቆም እንጂ ከሃያላኑ በዙፋናቸው ካሉት ከመላእክት ጎን ለመቆም አልነበረም ማለት እኛ በግልባ በተገላቢጦሽ ከተገፉት ጋር መቆም ስለማንወድ ነው እንጂ እግዚአብሔር ሊያስተምረን የፈለገው ነገር እሱ ነው ሰላም ካልነበረባት ከተማ ነው የተወለደው ነፃ መውጣት ካልቻለች ከተማ ነው የተወለደው ኢየሩሳሌም ማለት ነፃ ያልወጣች ከተማ ነው በዚህ ወቅት በሮማውያን ተበዝብዛ ያለቀችና አይሁድ ራሱ በ127 ሀገር ተበታትነው ይኖሩ የነበረበት ዘመን ነው በተበታተነ ህዝብ መካከል ግን ክርስቶስ ተወለደ ዓላማው የተበተነው መሰብሰብ ስለሆነ ማለት ነው እና ይሄ ክርስቶስ ለዓለም ሁሉ ፍቅርን ሊሰጥ መምጣቱ የሚታወቁ ማንንም ቤት ዓለም ወለዱ ራሱ ቃል እንደማሳያ ነው የማንንም አይደለም ለሁሉም ነው የተወለደው ለዚህም ነው በዛ ሁሉ ዓለም ምን ነው የሆነ ሆኖ ግን አሁን የክርስቶስ አመጣጡን ስንመለከተው እነዚህ ነገስታቱ ድምሻ ይዘው መጣታቸው ጦራቸውን ጥለው በቃን ከዚህ በኋላ ጦርነት ብሎ እና የኢየሩሳሌምን ሰዎች ራሱ ሲጠቋቸው የተወለደው አይሁድ ንጉስ ወዴት ነው ልኩ ያሏቸው የአይሁድ ንጉስ ይላሉ እነሱ አይሁድ አይደሉ ግን ለአይሁድ ንጉስ ሊሰግዱ መጡ ይሄ ትልቅ ፍቅር ነው የተመሰረተው ማለት ነው ከነሱ ይሄ ዘሩን አልቆጠሩም አየህ የአይሁድ ንጉስ ማለታቸው ራሱ ዘር ለመቁጠር አይደለም ዘሩን መነሻውን የዘር ሐረጉን ለመቁጠር ለማውሳት ያህል ነው እንጂ ምንም አይነት እንትን አልነበረውም ከዘረኝነት ጋር የተገናኘ ነገር አልነበረውም መተው መስገዳቸው ሲቀጥል ደግሞ መላእክት ራሳቸው የጠሯቸው እረኞች እረኞች ድሆችን ነው የሚወክሉት ነገስታቱ ደግሞ ባለጠጎችን ነው የሚወክሉት ሁሉም ግን አንድ ላይ ወደ በረት ነው የተጓዙት ሁላችንንም አንድ የሚያደርግ ነገር መኖር አለበት በቃ ሀገር አንድ ማድረግ አለበት ሃይማኖት አንድ ማድረግ አለበት ሁላችንም አሁን ያቺ ዋሻ የቤተልሔም ዋሻ ቤተልሔም ራሷ እኮ የተፈታች ነበረች ያኔ ነብዩ ሚካያስ እንደተናገረለት የተናቅሽ እንደሆን ሻትቀሪም አይደል ብሏት የነበረው ያኔኮ አራዊት ምገሳገሱባት ከተማ ናት ምንም ቀድሞ የዳዊት ሀገር ብትሆን አሁን ግን ምንም አልነበራት ታሪኳ ጠፍቷል እዛ ቦታ ላይ ያ ሁሉ ንጉስ ሄዶ ሰፈረ ያው ብቻቸውን አይደለም ረኞቹን ጨምረው ሰብስቡን ይዘው ገቡ ማለት የጌታ ልደት ያላጠጋጋው ምንም አይነት ፍጥረት የለም አንድ ያላደረገው ምንም አይነት ነገር የለም ከዚህ የተነሳ የክርስቶስ መምጣት ሰላምን ፍቅርን ለመስጠት ዮም ተወልደስንል እንደው ዛሬ በእውነት ብንወለደስኛስ ለፍቅር በፍቅር ብንወለድ ክርስቶስ ለፍቅር አይደል የተወለደው ወደ ዓለም የወረደው ላይ ያሉትም ይወረዱ ስለፍቅር እታች ያሉትን አብረው ከነሱ ጋር ይዘው ይወጡ ብቻን መውጣት ለማንም አይደለም መለኮት ወርዶ ነው ይዞ ነው የወጣውኛል
ስለዚህ ላይ ያሉትም በውቀት ላይ ያሉ አሉ አይደል በስልጣን ላይ ያሉ አሉ አይደል በሀብት ላይ ያሉ አሉ አይደል እነሱ ይውረዱና ታች ያለውን ደግሞ አንስተው ይዘውጡ እንደዚያ ሲሆን ነው ፍቅር አንድነት ሊመሰረት የሚገባው ማለት ነው።